እንዴት አደራችሁ? እግዚአብሔር ይመስገን። እንዴት ዋላችሁ? እግዚአብሔር ይመስገን። በአዲስ መልክ መተናል ኮሜዲያን እሸቱ ኦፊሻል ቲዩብ ላይ እሼ ምን ትላለ የሚል አዲስ ፕሮግራም ነው። በእሼ ምን ትላለ እየደወሉ ደስ ያላቸውን ጥያቄ ጠይቁኛል። ደስ ያለኝ መልስ መልሳለሁ። አላማው የኛ መዝናናት ነው። ይመቻችሁ። ሰላም ሰላም። እሼ እንዴት ነህ? አንድ ሁለት ጥያቄዎች መጠየቅ ፈልጌ ነበረ። የመጀመሪያው ጥያቄ አንድ ሰው የረጅም ጊዜ ግብ ያደረግና ያቅድና በዛ መሀል ያልተጠበቁ ጥሩ ድሎች ይመጣሉ ወደ ህይወቱ እና እነዚህን ደግሞ ጥሩ ድሎች ደግሞ ሚስ ማድረግ የማይችልበት አጣብቂኝ ሲወድቅ ምንድን ነው ማድረግ ያለበት ብለህ ታስባለህ? ቶማስ፣ በጣም የሚገርም ጥያቄ ነው የጠየከኝ። በጣም የብዙ ሰዎች የህይወት አስሬ እንደዚህ የሚሰበሰባት እንድታዩልኝ ነው። ኮሜዲያን እሸቱ ኦፊሻል ዩቲዩብ ሰብስክራይብ አድርጉ በእናታችሁ። ላይክ እና ሼር አታደርጉም? በህይወታችን ሁልጊዜ አንድ ነገር ለማሳካት ስንጓዝ፣ በተለይ ትኩረት ማድረግ ስንጀምር ከትኩረታችን መንገድ የሚያስወጡን አዳዲስ ነገሮች ይመጣሉ። ለምሳሌ አንበሳ አይተሃል? ሚዳቋ ሲያባርር በጣም ብዙ ሚዳቋዎች አሉ። አንዷን የሚያባረውና እያባረረ እያለ በጎን እኮ የሚያልፋቸው ሚዳቋዎች አሉ። በዚህና በዚህ ዲፎከስ ናቸው። ፎከሱ እሱ ያያት ሚዳቆ ላይ ስለሆነ ሩቅ ብትሆንም እሷን ነው የሚከተለው። በመሀል የሆነ አጋዘን፣ በጣም ወፍራም ያለጠለጠ አጋዘን በዚህ ጋር ሲያልፍ ዞር ብሎ አይሮጥም፣ ቀጥታ አባሮ ያቺኑ ሚዳቆ ነው የሚይዘው። በእቅድ በህይወት ጉዞ ውስጥ እኔ እንግዲህ ምንም የማውቀው ነገር የለም ስለ ላይፍ፣ ግን የራሴ ልንገርህና እኔ በአርትና በስታንዳፕ ኮሜዲ ስኬታማ ለመሆን ጉዞ ሲጀምር በጣም ብዙ እድሎች ከጎን ይመጡ ነበር። በዚህ በኩል መድረክ መምራት ሊመጣ ይችላል፣ ግን ስታንዳፕ ኮሜዲ አይደለም። በዚህ በኩል የሚመሳሰል ስታንዳፕ ኮሜዲ የሚመስል ነገር፣ ጥሩ የሚመስል ኦፖርቹኒቲ የሚመስል ነገር ይመጣል። ከምንጩ መራቅ አያስፈልግም። ይኸውልህ እቅድ ስታወጣ ልክ አንተ በሪሌሽንሽፕም እኮ ያለ ነው። ለምሳሌ አሁን ልክ ሚስት ስትይዝ፣ ገርል ፍሬንድ ስትይዝ፣ የሆነች ደውላልን ማታቅ የምገርም ቺክ ትደውላለች ከኖርዌይ ቶምዬ ደህና ነህ? ምን ነው ጠፋህ? ሀይ ቶም፣ ፌስቡክ ላይ ወይ እንዴት አለሁልሽ? ምሳን ብላ ተበላ። እና ሁልጊዜ በላይፍ አንተ ልክ የሆነ ነገር ስትጀምር ሌላ አሪፍ የሚመስል ነገር ይመጣል። እስከ ዛሬ ለምን አልመጣም ብለህ ነው መጠየቅ ያለብህ። እስከ ዛሬ ለምን የት ነበርክ? እስከ ዛሬ ልክ እኔ ትራክ ውስጥ ስገባ መስመር ውስጥ ስገባ ነው የምትመጣው ብለህ እባብ ያየ በልጥ በረየ መሆን የለበትም። ዝም ብለህ በጥቃቅን ነገር መበርገግ የለብም። የሚገርም ነገር ዝም ብለህ እቅድን ተግባራዊ ለማድረግ ወደፊት ከሄድክ ትልልቅ ኦፖርቹኒቲ የመሰሉ ነገሮች በሙሉ ትንንሽ መሆናቸውን ትረዳለህ። ዛሬ ልቅጠር ያሉህን ትቀጥራቸዋለህ፣ ልክፈል ያሉህን ትከፍላቸዋለህ። በጣም አሪፍ የመሰለህን እድል በሙሉ በጣም ትንሽ መሆኑን ትረዳለህ። እርግጠኛ ሆኜ ልንገርህ፣ ከዓላማህ የሚያስወጣህ ከሆነ ይሄ አዲስ የመጣው ጥቅም ከዓላማህ የሚያስወጣህ ከሆነ ከስራል። እቅድ ላይም እንደዛ ነው። አንተ የሆነ ነገር አቅደህ ለምሳሌ አሁን ተቀጥሬ መስራት አልፈልግም፣ የራሴን ስራ ነው መስራት የምፈልገው ብለህ ዱቅ ስትል ኃይለኛ ስራ ይመጣል። ስንት ዘመን እኮ ሲቪ ስታስገባ ለባለ ሱቅ በኪሎ የሸጡት ቡና ገዝተህበታል በራስ ሲቪ ማለት ነው። አሁን ልክ ስራ ጀምረህ ማን ነው የራስን ስራ ልትሰራ በቃ ወስነ ዱቅ ስትል የ15 ሺህ ብር ደሞዝ፣ የ20 ሺህ ብር ደሞዝ፣ የ40 ሺህ ብር ደሞዝ ይመጣል። ከዛስ ያው ቤት ኪራይ አለብህ፣ አስቤዛ አለ፣ እናትህ ደግሞ ያማታል፣ ጨላ ያስፈልጋል፣ የዕለት ችግር አለ። በቃ ትወሰወሳለ። ይህን ስራ ትቼ በቃ ዝም ብዬ ልቀጠርና አንድ ዓመት ልስራና 6 ወር ልስራና ትላለ። አዲስ ከጎን የሚመጡ ጥቅሞችን ግን ለዓላማህ ልትጠቀምባቸው ከቻልክ ደግሞ ታተርፋለ። ሁልጊዜም እያመጣ ወደ አዲሱ ወደ ህልም ግብአት አርጋቸው እንጂ አንተ ከመንገድ አትውጣ ነው የምልትሆሚ። ሌላው የፍቅር ህይወትም ቢሆን እንቅፋት ይሆናል ወይ ደግሞ ዓላማ ላይ እንዳልደርስ መንገድ ይዘጋብኛል ብሎ የሚያስብ ብዙ ሰው ሊኖር ይችላል፣ እኔን ጨምሮ ማለት ነው። እሺ ምን ትላለህ በዚህ ጉዳይ ላይ? ሁለተኛው ደግሞ ሁለት አይነት ደግሞ የፍቅር ግንኙነቶች አሉ። አንደኛው ካንተ የምትፈልግ ወይም ደግሞ አንተ ከእሷ የምትፈልግ ለጥቅም ብለህ የቀረብካት ወይ ለጥቅም ብለህ የቀረበች ከሆነ አንተ ስራ ላይ ከሆነ ያለው ለውጥ ላይ ከሆነ ያለው እንደዚህ አይነት ሪሌሽንሺፕ አያስፈልግም። ነገር ግን እግዚአብሔር አንዳንዴ ለለውጥ የምታግዝ ሴት ሊሰጥ ይችላል። አንተ ጥረት ላይ ባለበት ሰዓት ተፍተፍ እያልክ እያለ እንኳንስ መታንቅፋት ልትሆን ጭራሽ ለለውጥ የምታግዝ መንገድን ደልዳላ የምታደርግልህ ማለት ድጋፍ የምትሆን ሴት እግዚአብሔር ሰጥቶ ከሆነ እድለኛ ነህ፣ ያዛት። አሁን ስኬታማ እስከሆን ሪሌሽንሽፕ አልጀምር ምናምን ማለት የለብህም። በቃ አግኝታት ከሆነ የዋፍቱ ጥብቅ። ካልሆነ ግን እቺ ስልክ ስደውላት በመከራ የምታነሷ የት እንገናኝ ስትላት ጉስቶ የምትለዋ አንተ እኮ ጉቶ ላይ ቁጭ ላይ የደወልከው ምንም ኪስ ውስጥ ቁንጫ የዘለለ ነው። እንደዚህ አይነት ነገር ከሆነ ግድ የለም ብራዘር፣ አያስፈልግም።
የምትፈልገውን ሆነ ስትገኝ ስትፈልገው የነበረውን ሲፈልግ ታገኘዋለህ ይባላል። አሁን የፍቅር ግንኙነት የምንፈልገው እንደ ሌቭላችን ነው። አሁን ስራ አጥ ከሆንክ በስራ አጥ ሜንታሊቲ ነው የፍቅር ግንኙነት የምትፈልገው። ስለዚህ ከበድ ያለ ሰው አትፈልግም፣ አይመጥነኝም ነው የምትለው። ስራ ኖሮ ገቢ ኖሮ ምናምን ደግሞ ባለ ስታተስ ስታይ የተሻለ ጸባይ የተሻለ ስነ ምግባር ነው የምትፈልገው። አሁን ድሮ አንተ ለምሳሌ በተመታህበት ሰዓት ያው የተመታ ስለሆነ የምትፈልገው ከፍ ስትል ይደንቃል። ይሄን ነበረ እንትን ልል የነበረው ኧረ እንኳን ቀረብኝ ትላል። እግዚአብሔር በጣም የምትገርም የግራ ጎንን ሰጥቶ ከሆነ ያዝ፣ ካልሆነ ግን አትታገል። በቃ ለጠበሳ የምታጠፋው ኢነርጂ ለስራ አጥፈው፣ ከዛ በቀላሉ ሁሉም ነገር ፋሲሊቴትድ ይሆናል። ምስር የምገዛበት ሳይኖረ የምስራች የምትባል ልጅ አፍቅረ ፍዳ መብላት የለብን ብራዘር። መጀመሪያ ምስር ብላ። ሰብስክራይብ አድርገሻል። እየበሉ እየጠጡ ዝም እያዩ እየሳቁ እየተደሰቱ ሰብስክራይብ አለማድረግ በእውነት መብረቅ ነው የሚያስመታው። እና ወይ ሰብስክራይብ አድርጊ ወይ መብረቅ መከላከያ እቤት ጣራ ላይ አስገጥሚ። እናት ደህና ነሽ አይደል? ጥያቄ ካላችሁ ደውሉ። በ0913 610673 እየደወላችሁ እሼ ምን ትላለህ በሉኝ። ያው ምለውን እላለሁ።